ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የድንች ፒጣ ነው እኔ በቤቴ እንዴት ነው የምሰራው የሚለው ነገር አብረን ያለን አብራችሁኝ ነው መጀመሪያ እንግዲህ ስራዬን ስጀምር እዚህ ጋር የተላጠ ድንች አለኝ እሳቴን ለኩሼ ድንቼን ነው ቀቅለው በመቀጠል ደግሞ የተፈጨ ስጋ ሶስ የምሰራበት ወይም ሳልሳ የምሰራበት መጥበሻ እዚህ ጋር አዘጋጅቻለሁ እሳቴን ለኩሻለሁ ስለዚህ በቂ ነው ብዬ ማስበውን ያክል ዘይት ጨምራለሁ ከዛም ዘይቴ ሲግል እዚህ ጋር ሁለት ራስ ሽንኩርት የከተፍኩት አለ እሱን እንደዚህ ጨምራለሁ እንደዚህ ጥብስ ብሎ ሽንኩርቱ ወርቅማ ሲሆንልኝ እዚህ ጋር ዱቄት አለኝ ለሁሉ መስሪያ የሚሆን የፍሮ ዱቄት እሱን ጨምራለሁ እሱን ጠብሰዋለሁ አብሬ ይሄ የሚያገለግለው እንግዲህ ሳልሳችን ወይም ሶሳችን ወፈር ያለ ደልደል ያለ ለለድ ያለ በመችለው ሁሉ አማርኛ የገለጽከለት እንደሱ አይነት ሳልሳ እንዲሆን ይረዳዋል ማለት ነው ምክንያቱም ፒጣ ስለሆነ የምንሰራው ሲወጣ በጭልፋ ተደርጎ ወይም በስፓቱላ ሲወጣ ፍስስ የሚል እንዳይሆን ይረዳዋል ማለት ነው ከዛ ዱቄታችንን እንደዚህ ከጠበስን በኋላ እንደዚህ ደግሞ የቲማቲም ድልሃችንን እንጨምራለን ግማሽ የስኳር ማንኪያ የሻይ ማንኪያ ስኳር እንጨምራለን አብረን እንጠብሰዋለን እንደዚህ ለ1-2 ደቂቃ ጥብስ ካለልን በኋላ የተፈጨ ስጋችንን እንጨምራለን አብረን እሱንም እንጠብሰዋለን አሁን ስጋችን መረቅ ስለሚያወጣ የበለጠ ደግሞ በስጋው መረቅ የሚጠበሳል ይበንዲ እንዳለ አንድ የስኳር ማንኪያ የሻይ ማንኪያ በርበሬ ጨምራለሁ በጣም ትንሽ በርበሬ ስለሆነ የምጨምረው ተቆላላም አልተቆላላም ያን ያህል ችግር አይፈጥርም አያቃጥልም ለማለት ፈልጌ ነው ነገር ግን ባገኘነው አጋጣሚ ሁሉ እንደዚህ ከስጋችን ጋር አንድ ላይ እናቆላለዋለን ቶሎ ማማስለው እንደጓጎለ እንግዲህ ከበሰለ ትልቅ ምንድነው የተደበለበለ ስጋ ይኖረዋል ማለት ነው እሱ ነገር እንዳይከሰት እንደዚህ የተፈጨ ስጋ ስንሰራ ለፓስታም ሶስ ሊሆን ይችላል ቶሎ ማማስል ይጠበቅብናል ከዛ እንደዚህ አድርገን ካቆላላን በኋላ በስጋው መረቅ ምን እናደርጋለን መሰላችሁ እዚህ ጋር የተፈጨ ቲማቲም አለኝ ልጣጩን ልጬ ፈቀፈቁት ማለት ነው እሱ እንደዚህ ጨምራለሁ አንድ ቀረፋ ጨምራለሁ የቀረፋ እንጨት 2 የላውሮ ቅጠል እንደዚህ ጨምራለሁ ቁንዶ በርበሬ ጨው እና ኮረሪማ ጨምራለሁ አሁን ቲማቲሜን ጨምሬያለሁ እንደገና በቲማቲሙን ደግሞ ጠብሰዋለሁ እንዲህ እንደምታዩት እንግዲህ ያቁላላሁኝ ነው እስካሁን ምንም አይነት ውሃ አልጨመርኩም ቲማቲሙም ተጠብሶልኛል በደንብ ማለት ነው እንደምፈልገው ቲማቲም ድልሁ ስለዚህ ምን እንደምሳችሁ ማድረገው አሁን ስጋ የማብሰያ የሚሆን እዚህ ጋር የሞቀ ውሃ አለኝ የሞቀ ውሃን ጨምርና እንዲህ እንደምታዩት እሳቴን ቀንሼ ስጋውን አበስላለሁ ታያችኋል የጨመርኩትን ውሃ መጥቷል በደንብ ልልድ ብሎልኛል ማለት ነው ስለዚህ በዚህ ሁኔታ እንዳለ ሁሉ ነገር ቀምሻለሁ ጨውም ቅመሙም ቆንጆ ነው ያለው እዚህ ጋር የጨመርኩትን የላውሮ ቅጠል እንደዚህ አወጣለሁ እና አንድ ቀረፋም አለኝ ቀረፋዬንም አወጣለሁ ከዛ በኋላ እሳቴን ዘጋና እዚህ ጋር የማጋገሪያ ሳህን አዘጋጅቻለሁ ሳህኔ ላይ ገለብጣለሁ
ድንቼን እስከማዘጋጅ ድረስ እንደዚህ ሶሱ ይበርዳል ማለት ነው። ድንቼን በስሎልኛል። ያዘጋጀሁት ሳህን ላይ አደርጋለሁ። ከዛ እንደዚህ በሹካችን እንግዲህ እናፈራርሰዋለን፣ እንቆራርሰዋለን ወይም እንፈረካክሰዋለን በቶሎ እንዲበርድልን ማለት ነው። ምክንያቱም ስለምንፈጨው በኋላ ላይ ደግሞ በመዳመጫ ስለምንዳምጠው ማለት ነው። እንደዚህ እንግዲህ ልጬ የቀቀልኩበት ዋናው ምክንያት ውሃ እንዳያዝል ያደርገዋል ማለት ነው። ድንቹ እስከነለጣጩ ከቀቀልን ውሃ ያዝልና እንደዚህ ሲፈረካከስ ያው እርጥብና ቀጠን ያለ የተፈጨ ድንች እናገኛለን ማለት ነው። ስለዚህ ያንን ነገር ለማስወገድ ውሃውን ለማስወገድ ልጠን መቀቀል ይጠበቅብናል። በውሃ መቀቀል ወይም ደግሞ ስቲም ማድረግ በእንፋሎት መቀቀል ቆንጆ አይነት የደቀቀ ድንች ይሰጠናል ማለት ነው። ከዛ እንደዚህ ከዳመጥነው በኋላ እዚህ ጋር ቅቤ አለኝ፣ ቅቤ እንጨምራለን። ትንሽ ጨው እናደርጋለን። አይብም ስለምጨምር ቺዝ ስለምጨምር ብዙ ጨው አልጨምርም። እዚህ ጋር 2 የሾርባ ማንኪያ የሚሆን ወተት እንጨምራለን። እዚህ ጋር ሚስተር በርመጃን ሪጂያኖ አለኝ። እሱንም እንደዚህ 2 ማንኪያ የሚሆን ጨምራለሁ። 2 የሾርባ ማንኪያ ያ ለመጨመርም ትችላላችሁ። ከሌለ ግድ አይደለም። ካለ ግን በጣም ቆንጆ ጣዕም ነው የሚሰጠው፣ በጣም ነው የሚያጣፍጠው። ከዛም የመጨረሻ ግብአት ቁንዶ በርበሬ እዚህ ጋር አለ። ነጭ ቁንዶ በርበሬ ተጠቀምኩት። እናንተ ካለ ነጩን ከሌለ ደግሞ ጥቁሩንም ቢሆን ችግር የለውም። በቃ በደንብ አድርጌ አድቅቄዋለሁ። ክሬም ሆኗል። አሁን ጨው ይቀመሳል። በጣም ቆንጆ ነው ያለው እኔ እንደምፈልገው። አሁን ልክ እንደዚህ በደንብ አድርገን የለወስነውን ድንቻችን ያደቀቅነውን እዚህ ጋር አምጥተን እንጨምራለን። ከዛም እንደዚህ ከጥግ እስከ ጥግ ድንቻችን ከሸፈን በኋላ እዚህ ጋር ደግሞ ከፈለጋችሁ ሞዘሬላ ቺዝ ከፈለጋችሁ ቺደር ቺዝ ማድረግ ትችላላችሁ። እኔ ሞዘሬላ ቺዝ ነው ያደረኩት። እንደዚህ እናደርግና ኦቨናችን ውስጥ ከ180 እስከ 200 ዲግሪ ሴንቲግሬድ ከ20 እስከ 30 ደቂቃ እናቆየዋለን ቀለም እስከሚይዝልን ድረስ ማለት ነው። በ180 ዲግሪ ሴንቲግሬድ እንግዲህ ከ10 ደቂቃ በፊት የለኮስኩት ኦቭን አለኝ። እሱ ውስጥ እንደዚህ እከትና አበስለዋለሁ ከላይ ቀለሙን እስከሚቀይርልኝ ድረስ። የኔ ፒጣ እንግዲህ ደርሶልኛል። ከ25 ደቂቃ በኋላ ይሄን መስሏል። ኦፓ አሁን ደግሞ ቆርሼ እናየዋለን። ያው በተቀመጠ ቁጥር እንግዲህ ይረጋል። ተቃላችሁ ይቀመጣል። በቆየ ቁጥር በበረደ ቁጥር ማለት ነው። ድንች ትኩሱን እንግዲህ እግዚአብሔር ይውለኛል። ተቻል
ቢለጠፍብኝ በእናንተ ነው እንካሰሳታለን ለመቅመስማ በየትኛው መንገድ ቢሆን አላንስም በእውነት ቢያቃጥለኝ ሟጥ አረጋታለሁ እንጂ በጣም ነው ጠፍጠው የእውነት ቀረፋው ኮሎሪሞ በእውነት ነው የምላችሁ በጣም የሚጣፍጠውና አፋችሁ ላይ ያው እኔ ትኩስ ስለሆነ በጣም በደንብ ቶሎ ዋጥ አረጋዋለሁ እንጂ የሆቴል ነምራችሁ በጣም እንዲ ግብት ነው በቃ የሚለው ምንም የተፈጨ ድንች ነው ታውቃላችሁ እና በጣም ደግሞ ቀላል ነው እንዴት ቢላችሁ ስትበሉት እንዴ ክብድ የሚላችሁ ነገር አይደለም ብዙ ይሄ ክሬም ቅቤ ምናምን የበዛው ነገር ስላልሆነ በቃ ቀለል ያለ የድንቹ ላይ የምታገኙት ትንሽ ቆንጆ በርበሬ ጨውና የቺዙ ጣም ብቻ ነው ያለው ሶሳችን ደግሞ ያው ቆንጆ አይነት የፓስታ አይነት ሶስ ነው በጣም ነው የሚጣፍጠው ከምንም በላይ ደግሞ ኮረሪማችንና ቀረፋው ቆንጆ ጣም ሰጥቶታል በዚህ መልኩ እንግዲህ ከሰራችሁ ቆንጆ አይነት ቤተሰብ ሊወደው የሚችል ምግብ ታገኛላችሁ ማለት ነው አዲስ ሆናችሁ ቻናሌ ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሁኑ የደወል ምልክቱን በመጫን ኦል ምትለው አነካርጋችሁ ሁሌም ሰራው ስራ ወደ እናንተ እንዲደርስ አድርጉ የሰራውትን ድንች በስጋ ከወዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ጉስራስ ከምንገናኝ ሰላም ሁኑልኝ ባይ ባይ